እግዚኦ በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ውድ የግዜትዩም መርሃ ግብር ተከታታዮች በቀድሚያ በጥሞና ትከታተሉን ዘንድ ግብዣችን ነው ብልጽግና ወንጌል የሜራቦ ዓለም በተለይም የአሜሪካው ካፒታሊዝም ውጤት ነው በቱሌን ዩኒቨርስቲ የሶሽዮሎጂስ ፕሮፌሰር የሆነው ሻይሊ ሲናገር ሃይማኖትን ከካፒታሊዝም ግለኝነትን ከምድራዊ ንብረት ጋር ማዋሃድ በአሜሪካ የተጠነሰሰ አሰራር ነው ይላል ችግሩ ይህ ላይ ሰይጣናዊ ትምህርት እዛው አሜሪካ አለመቅረቱና ወደ አፍሪካና ወደ ሌሎችም ክፍላት ዓለማት መጓዙ ነው መጨረሻው ደግሞ ሰይጣኒዝም ነው ይህ ብልጽግና ወንጌል መጽሐፍ ቅዱስ እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚለውን ቃል በብልጽግና ሰዎች ዘንድ ግን እግዚአብሔር የገንዘቤ ባንክ ነው ጥሩ የገንዘብ ምንጫለኝ ብለው ብልጽግናዎች ይቀይሩታል ኢትዮጵያና ደግሞ ብልጽግና የምትለው ቃል ከተሰናኙና ከተቆራኙ እነሆ ዓመታትን አለፉ ለመሆኑ ምን አገናኛቸው ብልጽግና እና ብልጽግና ፓርቲስ ምን አሰናሰናቸው ሰላም ይኑረን ተስፋን አንጣ ውድ የጊዜ መርሃ ግብር ተከታታዮች እንደምን ሰነበታችሁ የእግዚአብሔር ሰላም ከሁላችን ጋር ይሁን በዛሬው መርሃ ግብራችን አሜሪካ ተወልዶ ዋናው አላማው ሰይጣኒዝምንና ገንዘብን እንዴት ማግኘትን ብቻ እንደሚቻል የሚያሳየውን የብልጽግና ወንጌል ገመናን እንመለከታለን ብልጽግና በራሱ ምንድን ነው ታዲያ ኢትዮጵያና ብልጽግና ወንጌል ምን አገናኛቸው ሰናይ ቆይታ ሰብስክራይብ በማድረግ ቤተሰብ ይሁኑ ጊዜ ቲዩብ ነገርን ከሥሩ ነው እንዲሉ ለመሆኑ ብልጽግና ወንጌል ምንድን ነው በምዕራቡ ዓለም የካፒታሊስት አገሮች ዘንድ የስኬታማነት ዋነኛው መለኪያ ገንዘብ በመሆኑ የህዝብ አይምሮ ከትንሽ እስከ ትልቅ በገንዘብ ፍቅር ተይዟል የሚያስደንቀው ነገር ግን በመንፈሳዊ ክፍልም ገንዘብ የስብከትም መጀመሪያ መጀመሪያና መጨረሻ የሰማይ በረከት መለኪያ ሆኖ መቅረቡ ነው ገንዘብ የናራ አባላት ቁጥርና ያሸበረቀ መሰብሰብ አዳራሽ መጋቢውን ዝነኛ ያደርጉታል በምዕራቡ ካፒታሊስት ስርዓት የመንፈስ ሀብታምነት ቦታ የለውም በምዕራቡ ዓለም ሰው በእድሜውና በጨዋነቱ ሳይሆን ባንክ ባለው ዶላርና ዩሮ መጠን ነው አንቱ የሚባለው ስለዚህ ህዝቡ ገንዘብ ያገኝበት እንጂ አጢአት ወይንም ነውር ነው ብሎ የማያደርገው ነገር የለውም ባል ሚሱን ሚስባሏን ልጆቹ ወላጆቻቸውን ለውርስና ለኢንሹራንስ ገንዘብ ሲሉ ለሚያደርሱባቸው ጉዳት አንዳንዴም ሞት በሬዲዮና በቲቪ መገናኛ መስማት የተለመደ ነው እንግዲህ በእንደዚህ አይነት ህብረተሰብ ውስጥ የሚኖሩ ቤተ ክርስቲያናትና መንፈሳዊ ተቋማትም ገንዘብ የሚሰጠውን ክብርና ምቾት በማየት ቀስ እያሉ የብልጽግናን ህልም እንዲያልሙ ተገደዋል ችግሩ ግን ለብዙ ዘመናት ሲጎመጁ ቢቆዩም ከመንግስት በማያጣላ መንገድ በወንጌል ስም ጠቀም ያለ ገንዘብ ከአማኙ የሚሰበስቡበት መንገድ ሳይከሰትላቸው ረጅም ዘመናትን አሳልፈዋል በኋላ ግን በ ዘጠኝ ዎቹ ኬነት አገን የተባለው የክርስማቲክ ጴንጤቆስጤ ሰባኪ ብልጽግናን ከእምነት ጋር ያጣመረ ትምህርት ማስተማር ሲጀምር ትምህርቱን ይከታተሉ የነበሩ የተለያዩ የጴንጤቆስጤ ቤተ ክርስቲያን ሰባኪዎች ሲጎመጁለት የነበረውን ምድራዊ ሀብት የሚያገኙበትን ሰበብ ስለፈጠረላቸው ያለምንም ቅሬታ ተቀበሉት ኬነት አገን የብልጽግና ወንጌል ፈጣሪ ወይንም አባት ቢሆንም በእነኛ የመጀመሪያዎቹ ዓመታት ትምህርቱን አብረውት ያስፋፉ ኬነት ኮፕላንድ እና ፍሬድሪክ ፕራይስ የተባሉ ጴንጤቆስጣል መሪዎች እንደነበሩ ጥናቶች ያሳዩናል ለመሆኑ በአገራችን እነማን ናቸው በግልጽ ይህን የሰይጣን ትምህርት የሚያስተምሩ ወደ መሃል እንቃኘዋለን በሰማኒያዎቹ ግን የብልጽግና ወንጌል የለቀቀ አይኑን ያፈጠጠ ደቀ መዝሙር ነኝ ባያፈራ ይህም ኦራል ሮበርት ነው ከዛም አከታትሎ በዘጠናዎቹም ሆነ ባለንበት በዚህ አንደኛው ክፍለ ዘመን ብልጽግና ወንጌል ወጣቶችና ፈስኳር የሆኑ በግልጀት የሚንሸራሸሩ በሚሊዮን ዶላር ቤቶች ውስጥ የሚኖሩ ሰባኪዎችና ሚኒስትሮችን አፍርቷል በአሜሪካ ያሉ ቀንደኞቹ የበልጽግና ወንጌል ሰባኪዎች ስራ አልባ ባለ ጸግነት በአማኙ በማያም ነው አሜሪካዊ መሀል ትልቅ መነጋገሪያ ጉዳይ ነው ያም ስለሆነ ሰባት ከአሜሪካ ሴነተሮች አንዱ ቻርልስ ግራስሌ ሰባኪዎቹ የሚያስገቡትን የአመት ገቢ ለአሜሪካ ፓርላማ ለምርመራ እንዲያቀርቡ ትእዛዝ የሰጠበት ወቅት እንደነበረ ይታወሳል እነዚህ ሰዎች ይልቁንም ታዋቂ ሰባኪዎቻቸው መጽሐፍ ቅዱስን የሚተረጉሙት ገንዘብ ማግኘት ጋር አያይዘው ብቻ ነው እነርሱ ሀብታም ሲኮን እናንተ በርሱ ድህነት ባለጸጎ የተሆኑ ዘንድ ስለ እናንተ ድሀ ሆነ ተብሎ የተነገረለት ጌታችንን ሳይቀር በምድር ላይ ድሃ ሳይሆን ባለጸጋ ነበር ይላሉ ሀሳባቸውንም የመጽሐፍ ቅዱስ ጥቅስ ለማስደገፍ የሚከተሉትን ጥቅሶች እንደ ሀሳባቸው እየጠቀሱ ያጣምማሉ በዮሐንስ ወንጌል ምዕራፍ አንድ ከቁጥር 39 የተገለጸው የዮሐንስ ደቀ መዛሙርት ጌታችንን መምህሮይ ወዴት ትኖራለ ብለው ሲጠይቁት መታችሁ ያላቸው ዘመናዊ ቤቱን ነው ኢየሱስ ያንን ታላቅ አገልግሎት ማካሄድ የቻለው ብዙ ገንዘብ ስለነበረው ነው ገንዘቡን ያዥ ይሁዳ ይሰርቅ የነበረው ብዙ ገንዘብ ለመኖር ረጂ ነው በዮሐንስ ላይ እንደ ተጻፈም ኢየሱስ የሚለብሳቸው ልብሶች በሞዴል ከውጭ የተሰሩ እንደሆኑ ይነገራል ነገስታት እና ባለጸጎች የሚለብሱት አይነት ነውና እነዚህ ሰዎችም ሌሎችንም ጥቅሶች እንደዚህ እያጣመሙ ደቀ መዛሙርቱ ሁሉ ባለጸጎች ናቸው በማለት ይከራከራሉ ለመሆኑ ቀንደኞቹ የብልጽግና ወንጌል ጀማሪዎች ተጠቃሚዎችና አዝማቾች እነማን ናቸው ምን ያልስ እያተረፉበት ነው በአገራችንስ እነማን ናቸው በግልጽ ይህንን የዲያብሎስን ትምህርት የሚያስተምሩ በእርግጥ እነኚህ ተቀማጭነታቸው በአሜሪካ የሆነ የወንጌል መልእክት ቀያጮች ሌላው ቢቀር በፎቶአቸው ለኢትዮጵያ ህዝብ እንግዳ አይደሉም በሀገራችን በመንፈሳዊ ስም የሚታተሙ ያሉ ባልታ ሜጋዚኖች ፎቶግራፋቸውን እየደረደሩ ታላላቅ የእግዚአብሔር ሰዎች እያሉ ያስተዋውቋቸዋል ማስመሰል አንዱ ጸባያቸው ነውና የብልጽግና ትምህርት አባት ኪነት ገን እምነትን የሚያይበት መነጽር ያስገርማል እምነት ሰው የሚፈልገውን ነገር የልቡን መሻት ሁሉ ሀብት ቢሆን ኢነነት ቢሆን በእምነት ከተናገረ ያገኘዋል ይህም የቃል እምነት በኋላም የብልጽግና ወንጌልን ትምህርት የወለደ ነው በኬነት ገን እምነት ቃል ከእምነት ጋር ከሰው አንደበት በወጣ ጊዜ ኃይል ይፈጥራል ያም ኀይል ነገራት እንዲፈጸሙ የማድረግ ችሎታ አለው ነገር ግን ትኩረቱ የአንደበቱ ቃል ላይ ሳይሆን እምነቱ ላይ ነው እምነቱ ላይ ማተኮሩ ደግሞ ለዚህ ትምህርት አስፋፊዎች ደና መደበቂያ እንደፈጠረላቸው እውን ነው ምክንያቱም ሰዎች እንደተባለው በእምነት ቃል የጠየቁትን ሳያገኙ ቢቀሩ ሰባኪው እምነት ስለሌለ ነው ወይንም እምነት ስለሌለሽ ነው በሚል ሰበብ ኃላፊነቱን ከራሱ ላይ ማውረድ ስለሚችል ነው ከዛም በላይ እምነት የለሽም እምነት የለም በሚል ልባስ ማጭበርበሩን ይቀጥላል ማለት ነው ኬነቴ ገን ያመጣው መዘዝ አለምን ሁሉ እያገማ ነው እንደ ኬነት ካፕላንድ ሌላው የኬነቴ ገን ተከታይ በትልቅነቱ በአለም አንደኛ የሆነው በደቡብ ኮሪያ ያለው ቤተ ክርስቲያን ሰባኪ ፋል ዮንጊቾ የኬነቴ ገንን አራት መመሪያዎችና አሻሽሎና አስጊጦ የምርትክ ወይንም ደግሞ ለኦፍ ኢንኩቤሽን በሚል መጠሪያ አቅርቧቸዋል ቾ ሰው የሚፈልገውን ነገር ከእግዚአብሔር ለማግኘት በመጀመሪያ ሰው የማያሻማ ዓላማና ግብ ይኑረው ከዛም ያንን ዓላማና ግብ በአእምሮ ይሳለው በህሊኖ አጥርቶ ያልመው ቀጥሎም ምራዩን እውን ምርት ያድርገው በመጨረሻም በትኑ ኑዛዚ ኃይል ወደ ተጨባጭነት ያምጣው ይለናልቾ ነገር ግን ቅጀት መሆኑን ሳንናገር አናልፍም። እንደ ነርሱ ሐሳብ በምድር ላይ አዛዥ ባለ እግዚአብሔር ሳይሆን ሰው ነው ይህን ሐሳብ ሲገልጹ ፍሬድ ዳሪክ ፕራይስ እኛ የክርስቶስ አካል የሆንን እንዲሰራ ከምንፈቅድለት ውጪ እግዚአብሔር በዚች ምድር ውስጥ ምንም ማድረግ አይችልም ይላል ይህ አባባል በጣም እንግዳና የተለመደው የክርስትና ባህል የሚቃረን ነው እንዳልነው ለብዙ ወንጌላውያን አብያተ ክርስቲያናት የአባባል ኑፋቄ ስለሚመስላቸው ሊይዙ ቢችሉ ሰውነቴን አቃጥለው በጣት ሰው ለአዞ ይሰጡኝ ነበር ብሎ ነበር በማለት የብልጽግና ወንጌል ገጽ ሰባ ሰባት ላይ ገልጾልን ነበር እነዚህ ሰዎች እግዚአብሔር በምድር ላይ ስልጣን የለውም ተብለው ሲጠየቁም የሚከተለውን ልበ ተረት ይናገራሉ እንዳልኩት አዳም ምድር ለእባብና ለሰይጣን ሰጠ በዚህም ምክንያት ከገነት ተባረረ አሁንም እግዚአብሔር ምንም መብት አልነበረውም እግዚአብሔር ከምድር አጽናፍ ውጪ ነበር በምድር ላይ ምንም ማድረግ አይችልም ነበር እግዚአብሔር ወደዚህች ምድር መምጣት የሚችልበት ብቸኛው መንገድ ጥሪ ሲደረግለት ብቻ ነው ይሉናል ብልጽግና ወንጌል እነዚህ ሰዎች የሚሰጡትን ምስክርነት ባጭር ጊዜ ውስጥ ባለ እንደሆኑ እነርሱ ባዘዙ ጊዜ የፈለጉት ነገር እንደሚደረግላቸው ነው ቅነታ ግን ጌታ የሚሉት ተገልጦ የነገረውን ሲገልጥ ጌታ አንድ ጊዜ እንዲህ አለኝ አለ በኋላ ስለ ገንዘብ አትጸልይ በስሜ ስልጣን አለ እኔ ብሩንም ወርቁንም እንስሳውንም እነዚህ ተራሮች ላይ ያስቀምጫለሁ እኔ እንዳደርግልህ ከመጸለ ይልቅ በቀላሉ እንዲማለፍ ትችላለ ሰይጣን ከገንዘቤ በላይ እጅህን አንሳ ካልክ በኋላ የሚያስፈልግን ወደ አንተ እንዲመጣ እዘስ ይላናገረኝ ብሏል ታዲያ የሰው አንድ ድርጅት ስብሰባ ላይ ሄዶ 200 ዶላር እንዲመጣለት በጥርጣሬ ካዘዘ በኋላ ከጉባኤ የተሰበሰበው 60 ዶላር ብቻ ይሆንበታል ከዚያም ሁለተኛ ሴት አሁን ተገልጠ ነገርከኝ አደርጋለሁ ከሆነም መመሪያ ይሰራል ማለት ነው ብዬ ሄድኩ ይላል ከዚያም ስለዚህ ሰይጣን ከገንዘቤ ላይ አንሳ በዚህ ሳምንት 150 ዶላር እንዲመጣ ጠብቃለሁ ብዬ ከዚያም መጋቢው መባ መሰብሰቢያውን ባዞረ ጊዜ አርባ ዶላር ተሰበሰበ እኔም በዚያው ቀጠልኩ ይለናል የብልጽግና ሰዎች የብልጽግና ህግ የስኬት ፎርሙላዎች የሚባሉ ብዙ ቀመሮች አሏቸው ለምሳሌ አንዱን ብንመለከት መነሻው የማርቆስ ወንጌል ምዕራፍ 10 ከቁጥር ሰላሳ ሲሆን የመቶ ጥፍ ትርፍ በማለት ይጠሩታል ቀመሩም ለወንጌሉ ብለ አንድ ዶላር ብትሰጥ መቶ ዶላሮች ታገኛለ አስር ብትሰጥ አንድ ሺህ ታገኛለ አንድ ሺህ ብትሰጥ ደግሞ አስር ሺህ ታገኛለህ አንድ ቤት ብትሰጥ መቶ ቤቶች እያለ የሰጠኸውን በመቶ የሚያባዛ ህግ ነው ይህንን የሰማ አንድ ድሃ የገጠመውን እንዲህ ተርካል ሰባኪዎች ገንዘብ ይዘን እንድንመጣ ይገፋፉናል ገንዘብ ከሰጣችሁ ባለጸጋ ትሆናላችሁ ሲሉ ይሰብኩናል እኔም አንድ ቀን የምተኛ አባትን ታጣፊ አልጋ ሸጬ እናቴ ግን አብዳል ስትል ተቃወመችኝ እግዚአብሔርን በረከት እፈልጋለሁ በሚል አሻፈሬም ብዬ በሀያ ብር ገንዘቡን ወስጄ ሰጠሁኝ የሚገርመው ግን እስከ ዛሬ ጠብ ያለልኝም ነገር የለም መሬት ላይ አንጥፌ እየተኛው ነው በማለት የተፈጸመበትን ማታለል ገልጿል እነዚህ ሰዎች ከእንዲህ አይነት የዋሃን ብዙ ገንዘብ ሰብስበው የፈለጉትን ከገዙ በኋላ ጌታ ሰጠኝ እናንተም ብትታዘዙ ይሰጣችኋል እያሉ ያታልላሉ ለምሳሌ በአንድ ስብሰባቸው የተደረገውን እንመልከት በጊዜ የቆመው ሰባኪ በቀደመው ሳምንት የተፈጸመውን ሁሉም በኢየሱስ ስም የጠየቁትን እንዳገኙ ሰባኪዎቻቸው አጭር ጊዜ ውስጥ የመርሴድስ መኪና ባለቤት እስከ መሆን እንደደረሱ ይናገራል በዚህን ጊዜ የተሰበሰበው ሰው ወዲያውኑ ማዘዝ ጀመረ ለእኔ መርሴድስ በኢየሱስ ስም ለእኔ የሆነ ነገር እያሉ ሁሉም የራሱ የራሱን ምኞት በመጥራት ብዙ ከጮሁ በኋላ ሰባኪው መርሴድስን በእምነት ስለተቀበላችሁ ሁላችንም እንንደ ይላል ተሰብሳቢው ሁሉ የመኪና ድምፅ ማሰማት ይጀምራል በአፍ በሚነፋ ክላክስም አዳራሹን ያቀልጡታል በነገራችን ላይ መጽሐፍ ቅዱስና የብልጽግና ወንጌልን ስናነጻጽር ብዙ ጉድ የሚያሰኙ ነገሮች ይመጣሉ ለምሳሌ መጽሐፍ ቅዱስ እግዚአብሔር ነው የሚያሳጣኝም የለም የሚለውን ብልጽግና ወንጌል ግን እግዚአብሔር የገንዘቤ ባንክ ነው ጥሩ የገንዘብ ምንጫለኝ ይላሉ በለመለመ መስክ ያሳድረኛል የሚለውን ሁልጊዜም በማይጠፋ መትረፍረፍ ውስጥ ያሳርፈኛል ይላሉ በረፍትዋ ዘንድ ይመራኛል የሚለውን የሳጥኑን ቁልፍ ይሰጠኛል ይላሉ ነፍሴን መለሳት ስለ ስሙን በጽድቅ መንገድ መራኝ የሚለውን እምነቴን በሀብት ውስጥ ያከማቻል ይላሉ በሞጥላ ጥላ ማካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም የሚለውን ስለ ስሙ በብልጽግና መንገድ መራኝ በብድር ሸለቆ ማካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም ይላሉ በትርና ምርኩዝህ እነርሱ ያጽናኑኛል የሚለውን ወርቅህና ብርህ ያድኑኛል ይላሉ በፊቱ ገበታን አዘጋጀህልኝ በጠላቶች ፊት ለፊት ራሴን በዘይት ቀባ የሚለውን በገንዘብ ሰብሳቢ ፊት መንገድ አዘጋጀህልኝ ይለዋል ጽዋይም የተረፈ ነው የሚለውን ቦርሴይን በገንዘብ ሞላህልኝ መጠኑ በስቶ የተትረፈረፈ ነው ይላሉ ቸርነትና ምህረትህ በሕይወቴ ዘመኑን ሊከተሉኛል የሚለውን መልካምነትህና ሀብትህ በሕይወቴ ዘመን ሁሉ ይከተሉኛል ይላሉ ይህም ብቻ ሳይሆን በእግዚአብሔር ቤት ለዘላለም የሚለውን ለዘላለም በእግዚአብሔር ስም ቢዝነስ እሰራለሁ ይላሉ እነዚህም ክርስቲያኖች ነን ይላሉ ማንነታቸውን ለማጋለጥ ከመጽሐፍ ቅዱስ መጥቀስን በእኛ በኩል እንደ ሞኝነት ስለቆጠር ነው ትተነዋል ማንነታቸውን በማን መንፈስ እንደሚመሩ ከሚባለው በላይ በሰሯቸው ስራዎች አይተናቸዋል በመጨረሻም መዳረሻቸው ግን ሰይጣኒዝምን መስበክ ነው የምንለው እንደው በደፈነው አይደለም ሰይጣኒዝም ምን ከመናፍቃን ጋር ቆጥሮ መመልከቱ ለአንዳንድ ሰዎች ሩቅ ሊመስላቸው ይችላል ነገር ግን ቅርብ ናቸው ከምንለው በላይ የሚቀራረቡና ምናልባትም አንድነት ያላቸው ናቸው በዚህ ረገድ አመጣጡንና አጠቃላይ ሁኔታውን የሚያሳዩ አሁንም ያለበትን ደረጃ ለማመላከት በዚህ ረገድ አመጣጡን በየጊዜው ብዙ ጥናቶች ተካሂደዋል። ከነዚህም በግሪኔ ጋዜጣ ላይ የወጣ ጥናት እንደሚያሳየው ስለዚህ የተናገረውን እንመልከትና እናብቃ እንደዚህ ይለናል የሰይጣኒዝም አማኞች ለክርስትና አማኞች ጠላት ወይንም ደግሞ ጸር አይደሉም ይልቁንም አማኞች ናቸው በማለት ይነግረናል እንግዲህ ውድ የግዜቲው መርሃግብር ተከታታዮች ወደናንተ አንድ ጥያቄን አቅርበን እናብቃ ብልጽግና ፓርቲና ብልጽግና ወንጌልን ምን ያገናኛቸው ይሆን ይቆየን ወሰባት ለእግዚአብሔር ምንጭ ለኒከማው ጸገና ወንጌል ጻፍ ቅዱስና የጋሃነም ደጆች